ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። የምሰራቸውን ስራዎች ለምታበረታቱኝ ሁሉ ምስጋናዬን እያቀረብኩኝ ለቻናሌ አዲስ የሆናችሁ ደግሞ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑኝ። የምሰራቸው ስራዎች ይደርሳችኋል ማለት ነው። አሁን ቀጥታ ወደ ዛሬው ስራችን እንገባለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛችኋለሁ። ሩዝ በዶሮ እንዴት እንደሚሰራ አሳያችኋለሁ ማለት ነው። የዛሬው ስራችን ሩዝ የሚያስፈልጉ ግብአቶች እዚህ ላይ እንደምታዩት ሽንኩርት አቅርቤያለሁ፣ ቁንዶ በርበሬ እና ጨው ባንድ ላይ ሁለቱን አደባልቄ ይዣለሁ፣ ዘይት፣ ነጭ ሽንኩርት፣ ሩዙን ይሄን ሩዝ ነው እኔ የምጠቀመው እንደምታዩት ማለት ነው። ስፒናች፣ ካሮት፣ የዶሮ ስጋ ይሄ የደረት አካባቢውን ነው የምጠቀመው እኔ አጥብስ እና ዘፍዝፌው በጨው ስለነበረ እንደዚህ አይነት ሆኗል። መልኩ ነጭ ሆኗል። አሁን እዚህ መልኩ ከትፈዋለሁ። እናንተ በሚያስፈልጋችሁ እናንተ በሚመቻችሁ መልኩ መክተፍ ትችላላችሁ ማለት ነው። ይሄን ለማሳየት ያክል ብዬ ነው። አሁን ከትፌ ጨምረዋለሁ። የምታቀርቡትም እንደምትሰሩት የሩዝ መጠንና ይሆናል ማለት ነው። ብዛትና ማነስ ይሆናል ማለት ነው። ሌላው ደግሞ ማጣፈጫ ቅመም ነው። ይሄ የምታዩት ቅመም አሪፍ ቅመም ነው። ለዶሮ ስጋ መለወሻ ነው የምንጠቀምበት። ዶሮውን ስጋ በመለወስ ወደ ኦቭን እናስገባዋለን። አሰራሩን ስለምታዩት ያው ተከታተሉት። አሁን ሩዙን እናጥብና በመጀመሪያ ሩዛችን እንቀቅላለን ማለት ነው። ሩዜን በዚህ መልኩ ጥጄዋለሁ። ስፒናችንም ደግሞ ትንሽ ስቲም ማድረግ ስላለብኝ በጎን ጥዳለሁ ማለት ነው። ስቲም አደርገዋለሁ። ሩዛችን እስከሚበስል የዶሮውን ስጋም ቅድም ባሳየዋችሁ ቅመም በመለወስ ኦቭን ለ20 ደቂቃ አስገባዋለሁ ማለት ነው። አሁን ኦቭን አስገባዋለሁ። እንግዲህ የዶሮው ስጋና ሩዜ እስከሚበስልልኝ ድረስ በጎን ደግሞ ሽንኩርቴን አቁላላለሁ ማለት ነው። ተከታተሉ። አሁን ዘይቴን እጨምራለሁ። ነጭ ሽንኩርቴን እጨምራለሁ። ስፒናቹ ስለበሰለ አሁን አበርደዋለሁ አውጥቼ ማለት ነው። አሁን ስቲም ያደረኩትን ስፒናች እከትፋለሁ በደንብ አርጌ አድቅቄ እከትፋለሁ። መጀመሪያ ግን ውሃውን በደንብ አርጌ ጨምቄዋለሁ። ምክንያቱም ውሃው ከገባ የስፒናች ውሃማ ስለሆነ ያው የስቲም የሆነበት ሩዙ ውሃ ነው የሚሆነው። ስለዚህ በደንብ አርጌ ጠምቄ ከትፋለሁ ማለት ነው። እናንተ በማሽን መፍጨት ትችላላችሁ። እንደምታዘጋጁት ብዛት ነው የሚወስነው። የኔው ትንሽ ስለሆነ ነው በእጄ የምከትፈው።
የዶሮው ስጋ ከ20 ደቂቃ በኋላ ከኦቨን አውጥቼዋለሁ። አሪፍ ሆኖ በስሏል። ሩዙም አሁን በቂው ነው፣ በስሎልኛል። አሁን አወጣዋለሁ። እንደምታዩት አበሳሰሉም ራሱ አሪፍ ነው። የሩዝ እንትኑን ራሱ ቅርጹን ሳይጠፋ በምፈልገው መልኩ ነው የበሰለልኝና እናንተም ስትሰሩ ውሃ ሳታበዙ መጣድ ይኖርባቸዋል ማለት ነው። አሁን ወደ ሰፊ እቃ እገለብጠዋለሁ ማለት ነው። በነገራችን ላይ እናንተ ስትሰሩ ማለት ነው መጀመሪያ ራይዛችሁን ማብሰል ትችላላችሁ። ራይዛችሁንም ችክናችሁንም በመጀመሪያ ሬዲ አድርጋችሁ ከዛ በኋላ ወደ ሶሱ መምጣት ትችላላችሁ። አሁን እኔ ሁሉንም ባንድ ላይ ነው እየሰራው ያለ። በጎን ቅመሜን ሽንኩርቴን ምናምን አቁላላለሁ። በጎን ደግሞ እንደምታዩት ሮዜን ጥጃለሁ። ስፒናችንም እኔን እያደረኩ ጎን ለጎን ነው የሰራሁት። እናንተ እንደሚቀላችሁ የስራ ሂደት ማድረግ ትችላላችሁ። አሁን የዶሮውን ስጋ ጨምራለሁ። ወደ መጨረሻው ስራ አካባቢ ትንሽ የምቀርጽበት ፉል አለብኝና ካሜራው ማለት ነው በሌላ ስልክ ነበር የቀረጽኩት እና ትንሽ ጠቋር ብሎብኛል። እዚህ ይቅርታ ጠይቃለሁ ስለ ካሜራው ጥራት ማለት ነው። ከዚህ ላይ እንደምታዩት የማጣፈጫው ቅመም መልኩን በጣም አሳምሮታል። ካሮቱም ራሱ መልክ ሰጥቶታልና በጣም ያምራል። አሁን ስፒናችን እጨምራለሁ። ያው እንደምታዩት ሁሉንም ጨመር ያለው አሁን እንደምታዩት በጣም ያምራል። አሁን ደግሞ ሌላ ጠቆር ያለ መልክ ነው ያለው ስፒናቹ ሲጨመርበትና ደስ ይላል። አሪፍ ነው። ስሩት፣ እናንተም ተወዱታላችሁ። አሁን ወደ ሩዜ በመጨመር አገናኛለሁ ማለት ነው። ስለምትከታተሉኝ ላይክ፣ ሼር፣ ኮሜንት ስለምታደርጉኝ ከልብ አመሰግናችኋለሁ። እስከ መጨረሻውም ስላያችሁልኝ በደንብ አድርገን ማገናኘት ይኖርብናል። ሩዙንና ሶሱን ማለት ነው። እንደምታዩት በዚህ መልኩ ተሰርቷል። የመጨረሻው ውጤት ማለት ነው። አሁን ቀምሰዋለሁ ያለውን ጣም ማለት ነው። የሚገርማችሁ በጣም ደስ የሚል ቴስት ነው ያለው። የሚጣፍጥ ነው ጣዕሙ። ወድጀዋለሁ። እንግዲህ ይኸው እንደምታዩት ለቤተሰቦች እያቀረብኩ ነው። እኔም እስከ መጨረሻው ስለተከታተላችሁኝ አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። አስተያየታችሁ ለኔ ገንቢ ስለሆነ ለወደፊት ለምሰራቸው ስራዎች ማበረታቻ ስለሚሆነኝ አስተያየታችሁን ጻፉልኝ። ላይክ፣ ሼር፣ ኮሜንት አድርጉኝ። ሰብስክራይብ ካላደረጋችሁ ለቻናሌ አዲስ የሆናችሁ ማለት ነው ደግሞ ቻናሌን ሰብስክራይብ አድርጉኝ እና የዛሬው ስራችን ይሄን ይመስላል። ለነበረን ጊዜ አብራችሁ ስለቆያችሁ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሆኖልኝ፣ ሰላም ቆዩኝ። ባይ ባይ።